ስሜ መንታም ኃይሌ ይባላለሁ። የመጣሁት ከአዲስ አበባ ነው። የሆነልኝ ነገር እዚህ ቤት ከዚህ በፊት በአጋንንት ስራት ውስጥ ነበርኩኝ። ለረጅም አመት በጌታ ቤት ነበርኩኝ። ግን መጀመሪያ አጋንንት ወደ እኔ እንዴት እንደመጣ አላውቅም። ግን ጌታን አመልክ ነበር እንደዛ ሞኝ ማለት ነው። ግን አንድ ቀን ሰላሜን አጣሁ። በሰፈር በቤት ምንም በቃ ጤናዬን ሁሉ አጥቼ ለምን ደብረ ዘይት የእግዚአብሔር ሰው ነብይ ደረሰ ጋር ሄጄ ይሄን ነገር ማወቅ አለብኝ ብዬ ተነስቼ መጣሁኝ። በመመጣበት ሰዓት አላቅም እንዴት እንዳደረገኝ ቀጥታ ቀለይ ነበር። መስከረም 26 ነው 26 25 26 አካባቢ ነው እዚህ ቤት የመጣሁትኝ። እዚህ አካባቢ የታከበ እንደተቀመጥ ወደዚህ አካባቢ እንደተቀመጥኩት ልክ ገብቼ ስቀመጥ ምንም ሰላም አልተሰማኝም። አንድ ሰላም እንዴት እንደሚያደርገኝ አላቅም። ደስተኛ አልነበርኩም። ውጪ ውጪ ነበር ሚለኝ ወደ ውጪ ተመልሰሽ ያን ሁሉ ተቋቁሜ አይዞሽ ነበር የተቀመጥኩትኝና ጌታ ለካ ስራው ሊሰራ ሲል ነው ከዛ አንስቶ እዚህ ድረስ ያመጣኝ ሆነ። worship ነበረ። worship ውስጥ ከፍተኛ ሁከት ነበረ። መቋቋም እስከሚያቅተኝ ድረስ ነበር ያደረገኝና ያ worship ካቆመ በኋላ ካበቃ በኋላ የእግዚአብሔር ሰው ገባ። በዛን ሰዓት ራሴን አላቅም መቆጣጠር አቃተኝ። መጨረሻ ላይ ራሴን ያገኘሁት ነቃሁት መድረኩ ስር ነው። ነቅቼ ራሴን ያገኘሁት መድረኩ ስር ነው። እንዴት እንዳደረገኝ አላቅም። ቀንበር ተሰበረ ነፃ ወጣሁኝ። ለእግዚአብሔር ክብር ምስጋና ይሁን። ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። እልልታ ጭብጨባ ለጌታ አምጡ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እዚህ ተቀምጣችሁ እህታችን እንዳለችው አንድ ሰው መታሰሩንና የሆነ ነገር ላይ እንዳለ ለራሱም እንዲገባው በእግዚአብሔር ህልውና ፊት መቀመጥ ሲጀምር ውጣውጣ የሚለው የሚያስጨንቀው የሚያስለቅሰው የሚያንቆራጥጠው ሰው እዚህ ካለ ዛሬ ልክ እንደ ህታችን ተፈቶ ይሄዳል። አሜን አሜን። ምክንያቱም የእግዚአብሔር እሳት ለሚያምኑና ምንም ነገር ለሌለባቸው ኢንጆይ ያረጉታል ደስ ይላቸዋል። ይሄ እግዚአብሔር ሰዓት ውስጡ እርኩስ መንፈስ ላለ ደግሞ ያንቆራጥጣዋል ማለት ነው። ስለዚህ እቺታችን ከገባው ሰዓት ጀምሮ ምቾት አልተሰማኝም ውጪ ውጪ ይለኛል ያንቆራጥጠኛል ብዙ ነገር ያረጋኛል አለች። ግን ጸሎት ሲጀመር ራሴን ያገኘሁት ፊት ለፊት ነው አለች። ይህ የእግዚአብሔር ልጅ የኢየሱስ ክርስቶስ ድንቅ ሥራ ነው። አጨብጭቡ እስቲ ለጌታ ከፍ ያለ ጭብጨባ። ስለዚህ እንደዚህ የሚሰማችሁ ካላችሁ ዛሬ ከላይ ላይ ተባረራለ በሉና ንገሩት። ይሰማል ራሱ አንተ ጠላቴ በሉ ምታስጨንቀኝ በሉ ዛሬ ከኔ ላይ ትሰናበታለ። አዎ ይስማ በደም ለጌታ ለኢየሱስ ክርስቶስ ክብርና ለልታ ስጦ። መቀጠል መለው የዛን ጊዜ ሰላም እህቴ ይሄን ከማለት የበፊት ስንት አመት በጌታ ነበርሽ? የት ነበር ቤተክርስቲያንሽ? እስቲ ይሄን ነገር ንገሪልኝ። አዎ በጌታ ከነበርኩኝ በ1988 ዓመተ ምህረት ጌታን ተቀበልኩኝ። በዛን ጊዜም ስቀበል በአጋንንት ስርዓት ውስጥ ነበርኩኝ። ማትሪክ ማነው ሚኒስትሪ ስፈተን ከቤት ጠፍቼ ነበር። ተማሪዎች መሃል ገብቼ ራሱ ስረብሻቸው ነበር። ቤተሰብ መጥቶ ነው ወሰደኝ። ከዛ በዛን ሰዓት ነው ጌታን የተቀበልኩ። ተጸለየልኝ በጌታ ከዛ ፈውስ አገኘሁኝ ወደ ጌታ መጣሁኝ። ከዛ ጊዜ ጀምሮ ግን ከጌታ ቤት አልወጣሁም ነበር።
ከ88 ጀምሮ የት ነበር የምትጄጁ? እኔ ሙሎንጌል ቸርች ነው እዚ የተቀበልኩት። ጦራይሎች ሙሎንጌል ቸርች ነበር የተቀበልኩት ጌታ። ከዛን ጊዜ ጀምሮ ሰላም ነኝ፣ ኖርማል ነኝ። እንደማንኛውም ሰው ጌታን አመልካለሁ፣ እጸልያለሁኝ። ምንም ያገታይ ነገር አልነበረም። ግን አሁን አዲስ ነገር ምን እንደመጣ በማላቀው መንገድ እንደዚህ አይነት ነገር በማትሪክ ያስቸግረኝ ነበር፣ በሚኒስትሪ ያስቸግረኝ። ሚኒስትሪ ራሱ 4 አመት ወድቄ ያለው ብታምኑ ባታምኑ፣ ህይወቴን በሙሉ ነው በቃ የበላው የተጫወተብኝ። ማትሪክ ላይ ደግሞ ስደርስ ደግሞ 2 አመት ማትሪክ፣ 3ኛ ላይ ፍራይቤ ሞልቼ ነው ወደ 11 ፕሪፕ የገባሁት። የሚገርም ነው፣ በጣም የሚያሳዝን እንትን ነው ያለፍኩት። በትንሹ ነው ይሄን መገልጸው። 25 አመት በጌታ ቤት ነበርሽ? አዎ። ስለዚህ አንቺ እንዴት ይሄ ይሆናል ብለሽ ቀድም ስትናገሪ ላዬ ላይ እንዳለ እንኳን አላቅም ነበር ብለሻል። አዎ አላቅም ነበር። 25 አመት በጌታ ቤት ነበርሽ? እውነት ነው። እውላችሁ በዚህ ሰዓት አኖይንቲንግ ቲቪ ቻናል የምታዩ እዚህም ያላችሁ ቅዱሳን አንድ መረዳት ያለባችሁ ነገር አለ። እኔ ከዚች መድረክ ሳልወርድ ዝም ብዬ እግዚአብሔርን ሳጠራለሁ፣ ሶዮስ ድፍት ሲያረገው መንፈሱ ወይም ሴትዮዋ አስጮ ሲጥላት እልል ነው የሚባለው ወይስ እንዴት ከክርስቲያን ይወጣል ነው የሚባለው? እልል ነው የሚባለው። እስቲ እልል በሉ። ቆይ አንዴ፣ ሰይጣን ዲያብሎስ ባላጋራችን ነው፣ ጠላታችን ነው። እንኳን አረፍሽ ነው የሚባለው። ሰው ለምን ጥያቄ እንደሚሆንበት አይገባኝም። this is biblical ደህንነትንና ነፃ መውጣትን ወይም salvationንና deliveranceን ካለየን በጣም ከባድ ነው። ሰው ድኖ ራሱ ድኖ ሳይፈታ ሊቀር ይችላል። ወይም ደግሞ ከሆነ ጊዜ በኋላ በህይወቱ ምን እንደሚያልፍ አናቀም። እኛ ከሱ ጋር አንኖርም። አጋንንት ገብቶበት ሊሆን ይችላል። በዚሁም ቢሁን በዛ ግን ከእግዚአብሔር ክብርና እሳት የተነሳ አጋንንቶች ዛሬም ይባረራሉ። አማኝ ሆነ አላማኝ ሆነ አይመለከተንም። ግን እሳት እንጠራለን፣ የሚፈቱ ይፈታሉ። አሜን። ነፃ የሚወጡ ይወጣሉ። አሜን። ኢየሱስ ይባረክ። ነቢይ ነን ከሚሉ፣ ወንጌላዊ ነን ከሚሉ፣ ፓስተር ነን ከሚሉ ምእመኖች ብዙ አጋንንቶች ወጥተው ያውቃል። እዚህ ቦታ እንግዲህ ለምን ካላችሁ ትምህርቱን ሄዳችሁ እዩ። ሕያዋን ሆነው በዲያብሎስ የተያዙትን የሚለውን ትምህርት በደንብ ማየት፣ ለምንድን ነው አጋንንት የሚገባው፣ እንዴት ነው የሚገባው የሚለውን ሄዳችሁ ማየት። ዞሮ ዞሮ ግን 25 ዓመት በጌታ ነበረች፣ ግን ኢየሱስ ነፃ ወጣት። ይሄ ነው ምስክርነቱ። ለጌታ ከፍ ያለ ልታና ጭብጨባ። አሜን። ኢየሱስ ክርስቶስ ይባረክ። አሜን። ክብር ለኢየሱስ ይሁን። በመቀጠል ደግሞ እኔ የምለው አንድ ነገር፣ እንደኔ ምንም ራሳችሁን ሳታውቁ በቃ ዝም ብላችሁ በጌታ ቤት የምትመላለሱ ኑ፣ አትቀመጡ። በሚዲያ የምታዩኝ ልትኖሩ ትችላላችሁ፣ እንዲሁም እዚህ ጉባኤ ውስጥ ሆናችሁ ምታ አትቅሩ ከጌታ ቤት። አሁን የትኛውም ቸርች ሄዳለሁ እኔ፣ እመኑም አትመኑም፣ የትኛውም ቸርች እገባለሁኝ። ግን አጋንንት እየወደቀ እየጮኸ ይወድቃል። አያለሁ፣ ክርስቲያን ነን ይላሉ። እንደ እኔ ማለት ነው፣ ክርስቲያን ሆነን አጋንንት እንዴት ይገባብናል አናቅም። ገባችሁ አይደለ? ስለዚህ የመጣችሁ የጌታን ቤት የጌታን ፊት ፈልጉ፣ ጸልዩ፣ እለት እለት በጌታ ፊት ሁኑ፣ ትጉ። እኔ ጸልያለሁ፣ የፈለገ ይሁን ጠላቴን ለመርታት ጠዋትም ማታም ጸልያለሁ። በሄድኩበት ቦታ ጸልያለሁ። እውነት አሁን በርትቻለሁ፣ ነቅቼበታለሁ። በጠላቴ ላይ አይረታኝም፣ እረታዋለሁኝ። ግራ የገባችሁ ግራ ገብቷችሁ የምትኖሩ አላችሁ፣ በየቤቱ ኑ፣ እዚህ ቤት ተፈቱ። እዚህ ቤት ፈውስ አለ፣ የእግዚአብሔር እጅ አለ፣ የእግዚአብሔር ቅባት አለ፣ አይቻለሁ። አዎ ኑ ተፈቱ፣ ኑ አምልኩ። በአምልኮ ውስጥ ፈውስ አለ፣ ምህረት አለ። ይኸው የእግዚአብሔር ሰው እግዚአብሔር ቀብቶ ያስነሳለን ለምድሪቷ አለ። ኑ ኑና ተባረኩ፣ ኑና ፈውሳችሁን ተቀበሉ። እውነት እላችኋለሁ ፈውስ አለ። እግዚአብሔር አምላክ የእግዚአብሔርን ሰው
እግዚአብሔር አምላክ ይባርከው ዘመኑን ይባርክ አገልግሎቱን ይባርክ የተሰውን ይባርክ ትውልዱን ይባርክ ይባርክ ነው መደወኔ እግዚአብሔር አመስግኑልኝ ለዚህ አገልጋይ ሰው ጌታን ባርኩት ጌታ ይባረክ ጌታ ይባርከው ከነ ቤተሰቡ ከነ ትዳሩ በእውነት ይባረክ እኔ ሳያቸው በሚዲያ በእውነት ተቀናለሁ አለቅሳለሁ እናንተን ቀብቶ ያስፈሳ ጌታ ስሙ ይባረክ ይያልኩ ነው ማመሰግነው በእውነት ተባረካቸዋለሁ ብቻዬን ነው የምኖረው ግን ብቻዬን እየኖርኩ ደግሞ ጌታ ከኔ ጋር ስላለ ዘመድ አዝማድ ኖረኝ አልኖረኝ ቦታ አልሰጥም አሉ አሸናቸው የእናቴም የአባቴም ወገን ግን ብቻዬን ጌታ ለይቶ ያነሳኝ ከዛ ምድር ሲያምጥቶ ያኖረኝ ለበጎ ነው ይኸውና ለበረከት ለጸጋና ክብሩ ያቆመኝ ጌታ ስሙ ይባረክ እግዚአብሔርን አመስግኑልኝ ከፍ ያለ ጭብጨባ እልልታ አጨብጭቡላት ለጌታ ለኢየሱስ ክርስቶስ ክብር እልልታ ያላችሁ ጭብጨባ ያላችሁ ከዚህ በላይ አጨብጭቡ ኢየሱስ ክርስቶስ ጌታ ነው አሜን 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 እልልታ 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 አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር አሜን ጌታ ኢየሱስ ክርስቶስ የተባረከ ይሁን ድንቅ ምስክርነትን የሰማነው እጆቻችሁን ዘርጎ በእውነት ብዙ ነገር እንደሰማችሁ እንደተማራችሁ አምናለሁ በኢየሱስ ክርስቶስ ስም በሉ ለዘላለም በክርስቶስ ኢየሱስ ደም በሉ ተሸፍነሻል አሜን ተጠብቀሻል አሜን ክፉ ነገር አይነካሽም አሜን ተፈተሻል አሜን በኢየሱስ ክርስቶስ ስም በሉ አሜን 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 እግዚአብሔር አምላክ ይባርክሽ ተባረኪ ደስ ይያለሽ ጂህታችን እግዚአብሔር ይባርክሽ አጨብጭቡላት የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ